ዚላይ ጋዛ የምትባል ሀገር ነበረች። አሰቃቂ ውድመት ጨዋታው አልቋል። እስራኤል አላክሳን እንይዛለን። ኢራን የጋዛና እስራኤል ጦርነት ቀጥሏል። ባደረና በጥቁርቂም ባደፈና በቆሽሽ ያለፈ ታሪክ በሁለት የሰማይና የምድር ያክል በሚራራቁ ጉልበተኞች መካከል የሚደረገው ጦርነት ቀጥሏል። በጋዛ የሰው ልጅ እንደ ቅጠል እየተቀነጠሰ በትላልቅ ህንጻዎች ፍርስራሽ ውስጥ እየተቀበረ ነው። በተደረመሰ ህንጻ ውስጥ የቀረች ልጁን አጎንብሶ የሚጠራባት ካያችሁ እርሱ ጋዛ ውስጥ ነው። በፈረሰ ግንባታ ላይ ጭንቅላታቸውን ይዘው የሚያለቅሱ ሰዎችንም ካያችሁም እርሱም ጋዛ ውስጥ ነው። በደም የተጨማለቀ አስፋልት ሞት እዚህም እዚያም ሲያላግጥም ካያችሁም እርሱም ጋዛ ነው። በጋዛ ሰማዩ በአሰቃቂ ጀቶች ድምጽ፣ ምድሩ ደግሞ በግዙፍ ቦምቦች እየታረሰ ቀጥሏል። ውድምና አዲስ ቤተሰቦች ላይክና ሰብስክራይብ ያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩ። ፍልስጤማውያንን የእስራኤልን ቁጣና በቀል ሊያረግባል ቻለም። ከ3000 በላይ የጋዛ ዜጎች በጦርነቱ ተቀጭቷል። በመጀመሪያ ላይ ከፍልስጤማውያኑ ልቆ የነበረው እስራኤላውያኑ ሞት አሁን ቆሟል። 1300 አላለፈም። የፍልስጤሞች እልቂት ግን ቀጥሏል። አላሁ አክበር የሚል ግዙፍ የተቃውሞ ሰልፎች በመላው ዓለም እየተካሄዱ ቢሆንም እስራኤል ግን ጆሮዋን ደፍና ቅጥቀጣውን ቀጥላለች። ምቾት የለመዱት አረቦች እስራኤልን ለመቆጣት የሚያስችል ልብ አጥተዋል። ኢራንን በጠሉበት ልክ እስራኤልን አልጠሉም። እስራኤል ጨዋታው አልቋል እያለች ነው። ዘ ጌም ኢዝ ኦቨር ምን ማለት ነው ከተባለ ጋዛ ከዚህ በኋላ ጋዛ አትሆንም ነው። ጋዛ ከዚህ በኋላ ሐማስም የፍልስጤምም ሳይሆን የእስራኤል ግዛት ትሆናለች ሲል ኤዲኤን ቲቪ ይዞት በወጣው ዘገባ ይገልጻል። እስራኤል በከባዱ 3 ጊዜ ከሐማስ ጋር ተዋግታለች። ይህ ግን የመጨረሻው ነው ተብሏል። ሐማስን ማጥፋት በእስራኤል ስር አልሆንም ያሉትን ፍልስጤማውያን ማጽዳት የተቀላቀሉትን ደግሞ አይሁድ ማድረግ በቅርብ ይጠናቀቃል ተብሏል። እስራኤል እንኳንና የከበበቻትን ጋዛን ቀርቶ ከጀርባ ያለችውን ዌስት ባንክን ጭምር ልትሰለቅጣትና ፍልስጤምን የምትባል ሀገር እስከ መጨረሻው ሊያበቃላት ይችላል ይላሉ ተንታኞች። ምክንያቱ ደግሞ አረቦች ከኢራን ውጪ እስራኤልን ተይ ማለት አልቻሉምና ፍልስጤማውያኑን በምቾታቸው ቀይረዋቸዋል። እናም ጋዛ በቀጣይ ቀናት ከነስሟ ልትጠፋ ትችላለች። ጋዛ ዙሪያዋ በእስራኤል የተከበበች ስትሆን በአንድ አቅጣጫ ብቻ ግን ከግብፅ ጋር በሲና በኩል ትዋሰናለች። የእስራኤል ጋዛን በእግረኛ ጦር የመውረር እቅድ ዋና ዓላማው ሐማስን ለማዳን ሳይሆን ጋዛን የራሷ ግዛት ለማድረግ ነው ይላሉ ትንታኞች። አረቦቹ ፍልስጤማውያኑ እንዳይደርሱባቸው በራቸውን ጠቅመው ዘግቷል። በተለይ ግብፅም ዮርዳኖስም ራሳቸውን ለጋዛ ስደተኞች ለመዝጋት የወሰኑበት አንድ ትልቅ ምክንያት አላቸው። ይህ ነገር ዝግ በነበረው የአረብ ሊግ ጉባኤ ላይም ተነስቷል። በግልጽ በኩል የራፋ በር ከተከፈተም የጋዛ ህዝብ ተጠቅሎ ግብፅ ገብቶም ስደተኛ ይሆናል። በዮርዳኖስ በኩል ያለውም ድንበር ከተከፈተ እንዲሁም አሜሪካና እስራኤል ደግሞ ይህ እንዲሆን ይፈልጋሉ። ሁሉም የጋዛ ነዋሪ ከጋዛ ከወጣ እስራኤል ሰተት ብላ ገብታ ያንዳንዱን የጋዛ እንቅስቃሴ መቆጣጠር ብቻ ሳይሆን ማስተዳደርም ትጀምራለች። ጋዛም እንደ ዌስት ባንክና ኢየሩሳሌም በእስራኤል እጅ ትወድቃለች። እስራኤል አስቀድማ ሆስፒታሎች ውስጥ ያሉ ቁስለኞችና ህሙማንን ጨምሮ ሁሉም ዜጋ ሰሜን ጋዛ ለቆ እንዲወጣ ትዕዛዝ ያስተላለፈችው ይህንኑ ፍላጎቷን ለማሳካት ነው። እናም ልቅ ያልወጡት ላይ ቦምብ እያዘነበች ነው። 300,000 እግረኛ ሰራዊትም ጋዛን ከቦ ወደ ውስጥ ለመዝለቅ ትዕዛዝ እየተጠባበቀ ነው። ፍልስጤማውያን የሚደርስላቸው አጥቷል። ኢራን በየትኛውም ሰዓት ውጊያ ሊቀሰቀስ ይችላል ብትልም እስከዚያው ግን ፍልስጤማውያኑ ወደ አለመኖር እየተቀየሩ ነው። ጦርነቱ በየሰዓቱ እልቂት እየተፈጸመበት ነው። ንጹሃን የፍልስጤም ዜጎች እንደ ሳር እየታጨዱበት ነው። እስካሁን በእስራኤል ጥቃት ከሞቱት ጠቅላላ ፍልስጤማውያን ውስጥ ከ60% ሴትና ህጻናት መሆናቸውን ይፋ ሆኗል። የጋዛ ህዝብ ጋዛ ለቀ ውጣ ሲባልና ህይወቱን ለማትረፍ እሸሽ ሲሉት ወዴት ነው የሚሸሸው ካልን ከግብፅ ሲና ውጪ ሌላ የሚሸሽበት
ቦታና አማራጭ ሊሉም እናም ወደ ግብጽ ሲናም ይሰደዳል ማለት ነው። ወደ ሲና ግብጽ የተሰደደ የጋዛ ህዝብ በተመድ የስደተኞች መጠለያ ካምፕ ይሰራለታል። ከዚያም ካምፑ ከተማ ይሆናል። እስራኤልን አናይም ያሉት ከግብጽ መሬት ይይዙና የተሰደደች ፍልስጤምን ይመሰርታሉ። ይደግሙ ግብጽን ግዛቷን ስለሚያሳጣት አትፈልጉም። ጋዛ ደግሞ የእስራኤል ግዛት አካል ሆነች ማለት ነው። ጋዛ ፍልስጤምን ለቃም በግብጽ ሲና በርሃ ተመሰረተች ወይም ተፈጠረች ማለት ነው። ግብጽ ግዛቷን ለእስራኤል አሳልፋ ሰጠች እንደማለት ነው። ሲተባበሩ የኖሩት እስራኤልና ግብጽ በዚህ ምክንያት ባልተጠበቀ ሁኔታ ወደ ቀጥተኛ ጦርነት ሊገቡም ይችላሉ። ከዚህ ጦርነት ጋዛ የምትተርፍ አይመስልም። አሁን ከጋዛ በላይ ሌሎች ሀገራት በዚህ ጦርነት ሰበብ እንዳይመቱ አስክቷል። በተለይ ደግሞ ኢራን በሴተት ወደ ጦርነት የምትገባ ከሆነ የአመታት ቂም ያለባት አሜሪካ ኢራንን በቅጽበት ወደ ከፍተኛ ውድመት ትከታታለች። አሁን ኢራንን እየወነጀሏት ነው። በዚህ ጦርነት ከሐማስ ጀርባ ኢራን እንዳለችበት አሜሪካን ጨምሮ በርካታ ሀገራት እየከሰሱ ነው። የጀርመን መራሄ መንግስት ኦላፍ ሾልስ ከኢራን ድጋፍ ውጭ ሐማስ ይህንን ጥቃት ሊፈጽም አይችልም ሲሉ ተደምጠው ነበር። ቃል በቃል እንዲህ ነበር ያሉት፣ ሐማስ ካለፉት ዓመታት ጀምሮ ያለ ኢራን ድጋፍ ከዚህ በፊት ታይቶ የማይታወቅ ጥቃት በእስራኤል ግዛት ውስጥ ሊፈጽም አይችልም። የኢራን አገዛዝ ባለስልጣናት፣ አንዳንድ የመንግስት ተወካዮች ጥቃቱን አስመልክተው የሰጧቸው መግለጫዎች በጣም የወረዱና ደስ የማይሉ ናቸው። በቴህራን ውስጥ ያለው አመራር ያለምንም ሀፍረት እውነተኛ ገጽታውን እየገለጠ ነው። ይህም በጋዛው ጦርነት ላይ ያለውን ሚና ያረጋገጠ ነው ነበር ያሉት። ኢራንም ሽሽት የምታውቅ አገር አይደለችም። ዓለም ተቧድኖ ቢመጣባት ለብቻዋ ከመጋጠም ወደ ኋላ አትልም። እንደውም ዛሬ የኢራኑ መሪ ለዓለም ሙስሊሞች አንድ መልእክት አሰራጭቷል። መልእክቱም እንዲህ የሚል ነው። የዓለም ሙስሊሞች አላቅሳ መስጅድ የመስገዳቸው ነገር በጣም በቅርቡ እውን ይሆናል። አንዳንዶች ይህ ህልም የሚሳካበት ቀን በጣም ሩቅ ነው ብለው ያስቡ ይሆናል። እኛ ግን በቅርብ ይሆናል እንላችኋለን ነበር ያሉት። ኢራን ይህንን ያለችው ምናልባትም ጦርነቱን ለመቀላቀል ወስና ይሆናል ይላሉ ተንታኞች። አላቅሳ በኢየሩሳሌም የሚገኝ መስጊድ እንደሆነም ይታወቃል። ከእስራኤል እያንዳንዱ እንቅስቃሴ ጀርባ አሜሪካ አለች። ጆ ባይደን እስራኤል ብቻሽን አይደለሽም፣ አሜሪካ ከጎንሻለች ሲሉ ነው ቃል በቃል የተናገሩት። የአሜሪካው ፕሬዚዳንት ጆ ባይደን በእስራኤል ጉብኝታቸው ወቅት ሀገራቸው ለእስራኤል አስፈላጊውን ድጋፍ እንደምታደርግና አብራት እንደምትቆም ቃል ገብቷል። ፕሬዚዳንቱ በሰጡት መግለጫ ላይ አሜሪካ በየትኛውም ጊዜ ከእስራኤል ጎን እንደምትቆም፣ እስራኤል ብቻሽን አይደለሽም፣ ለአሜሪካ በጨለማ ቀናቶች ሁሉ አብረሽ ትራመጃለሽ በማለት የሀገራቸውን ድጋፍ ገልጿል። ሐማስ በእስራኤል ላይ የፈጸመውን ጥቃት በተመለከተ ለጥቃቱ ምንም ይቅርታ አይኖርም፣ የተፈጸመው ጭካኔ በየትኛውም የዓለም ክፍል ከባድ ቁስልን ፈጥሯል በማለት ጥቃቱ በተፈጸመበት ዕለት ከአይሁዳውያን እልቂት በኋላ እጅግ አስከፊ ነው ብለውታል። ከሐማስ ጥቃት አንጻር ዛሬም ነገም እስከ መቼውም ድረስ ቢሆን ምንም ሳናደርግ ቆመን አንመለከትም ብለዋል ባይደን። በሐማስ የታገቱ ሰዎችን በሚመለከትም ከታጋጅ ቤተሰቦች ጎን በመሆን ታጋጆቹም ወደ ቤታቸው እንዲመለሱ ለማድረግ የቻለን ሁሉ እያደረግን ነው። እስራኤል በድጋሜ ለአይሁዳውያን ሕዝቦች የደህንነት ቦታ እንድትሆን አሜሪካ ባላት አቅም ሁሉም የምትችለውን ታደርጋለች በማለት ቃል ገብቷል። ለዚህም በሳምንቱ ማብቂያ ላይ የአሜሪካው ምክር ቤት ለእስራኤል ከዚህ በፊት ያልተደረገም የመከላከያ ድጋፍ እንዲያደርግ ጥያቄ እንደሚያቀርቡም ተናግሯል። በእስራኤል ላይ በሐማስ የተፈጸመውን ጥቃት ከዓመታት በፊት በአገራቸው ላይ ከተፈጸመው የመስከረም 11 ጥቃት ጋር ያነጻጸሩት ባይደን ጥቃቱ በብዙ እጥፍ ከዚያ የሽብር ጥቃት የላቀ ነው ብሏል። ባይደን በተጨማሪም እስራኤልን ለማጥቃት የሚያስብ የትኛውን መንግስት ወይም ተቀናቃኝ ኃይል ካለም እንዳይሞክረው አጽንኦት ሰጥቶ አስጠንቅቋል። ጥቃቱ በእስራኤላውያን ላይ ድንጋጤን፣ ህመምን፣ ቁጣን መፍጠሩን እኔና አሜሪካን እንረዳዋለን በማለት ፍትህ መስፈን እንዳለበት አመላክተው እስራኤላውያኑ በቁጣ እንዳይዋጡ አስጠንቅቋል። ፍልስጤማውያንን በተመለከተም እነርሱም በጣሙኑ ተጎድቷል ያሉት ባይደን በግጭቱ ህይወታቸውን ላጡ ፍልስጤማውያን ቤተሰቦች ሀዘናቸውን ገልጿል። በጋዛ ሆስፒታል ላይ በደረሰ ፍንዳታም የብዙዎች ህይወት መጥፋቱም ተቆጥቻለሁ አዝኛለሁ። በአሁኑ ጊዜ ያሉ ማስረጃዎች ጉዳቱ የደረሰው ጋዛ ውስጥ ባለ ሽብርተኛ ቡድን በተተኮሰ ሮኬት መሆኑን ያመላክታሉ ብሏል።
ለጋዛ ነዋሪዎችም ምግብ ውሃና መድኃኒት ያስፈልጋል ያሉት ባይደን እስራኤልን ካቢኔ ጠይቄ ነፍስ አድን የሰብአዊ እርዳታ አቅርቦቶች ለሐማስ ሳይሆን ለጋዛ ሲቪሎች እንዲደርስ ቁጥጥር እየተደረገበት እንዲገባም ተስማምቷል። ለዚህም ከእስራኤል ከግብጽና ከተባበሩት መንግስታት ድርጅት ጋር እየሰሩ መሆናቸውን አመላክቷል። አበቃን። መልካም ጊዜ ተመኘን።